ሰላም ጤና ይስጥልኝ ውድ የራቱ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛያል። የዕለቱን አጭር ዜና ይዘንላችሁ ቀርበናል። ከእኛ ጋር ቆዩ። የመደመርን ሐሳብ ከመነሻውም ቢሆን እንዳልደገፉት የኦሮሞ ዲሞክራሲያዊ ፓርቲ ምክትል ሊቀመንበርና የኢትዮጵያ መከላከያ ሚኒስትር አቶ ለማ መገርሳ ትናንት ከቪኦኤ ጋር ባደረጉት ቃለ ምልልስ አስታውቀዋል። አቶ ለማ አክለውም የኢህአደግ የውህደት ሐሳብና ውሳኔ ትክክል ነው ብለው እንደማያምኑና ቢሆንም እንኳ ወቅቱ አይደለም ብለው ያነጋገረችው የአፋን ኦሮሞ ዝግጅት ክፍላችን ባልደረባ ጃለን የገመዳ ነች። ሙሉ ቃለ ምልልስ ተተርጉሞ እንደሚከተለው ይቀርባል። ከዚህ ቀደም አዳማ ውስጥ በተካሄደ የኦሮሞ ዲሞክራሲያዊ ስልጠናና ውይይት ላይ አቶ ለማ መገርሳ የመደመር ፍልስፍናን አስመልክቶ አሰሙት የተባለው ተቃውሞ ትክክል መሆኑን አለመሆኑን ነው ጃለኔ ገመዳ በመጀመሪያ የጠየቀችው። ወንቶተ ግግፈማ ጅራን ረት ያዳ ዋናኒት አመኑ ፊ ዋን ሰበከኛ ፍታጅሬ እየተካሄዱ ባሉ ጉዳዮች ላይ የማምነውንና ያለኝን ሐሳብ በተለይም ለህዝባችን ይበጃል ብዬ ያሰብኩትን ሳራምድ ነበር። ስለዚህ በአዳማም ሆነ በሌሎች ቦታዎች በተመሳሳይ ሁኔታ ይህንን ሳደርግ ነበር። የመደመሩን ሐሳብ ነው የተከራከሩት። ኑቲ እደአሙ ከንጀዱ እዶ ብራቶ እንተኢን ዱሮ ኦሮሞ ወልቲ ለኛ መደመር ማለት ከሌላ ቦታ መጀመር ሳይሆን መጀመሪያ ኦሮሞ ነው። የኦሮሞ መደመር ማለት ደግሞ ከቀበሌ ከወረዳ ከዞን አንስቶ አንድነቱን ማጠናከር ማለት ነው። ሁለተኛ መደመር ስንል ደግሞ እንዴትና በምን ሁኔታ መታየት አለበት፣ አንድነታችንና ልዩነታችን መለየት አለበት የሚል ሐሳብ ነው ሳራምድ የነበረው። እንዲህ አይነቱ አስተሳሰብ የርሶ ብቻ ነው ወይስ የሚደግፉት አሉ የሚል ነው ሌላው የጃለኔ ጥያቄ። ነሞን ያደከነ ከንዴግረም ባየቱ ጅራ አዎ፣ ይህን የሚደግፉ ሌሎች ሰዎችም አሉ። የኢህአደግ ምክር ቤት የፓርቲውን ውህደት ለማጽደቅ ባካሄደው ስብሰባ ላይ ተገኝተው ነበር። የህወሓት አባሎች ድምጽ ሳይሰጡ ቀርተዋል። ስለዚያ ስብሰባ ጥቂት ቢነግሩኝ። ወይ ሊሰብልና ኒሮብራ ትዴቢውን እንደንዳ ተኮን ተኮን ዴምሰ ከነከይሰት ማልቱ። እንግዲህ ይህን በሌላ ጊዜ ልመለስበት እችላለሁ። በነበረው አካሄድ በእያንዳንዱ ሂደት ምን ተከሰተ፣ ማን ምን አደረገ የሚለው ሌላ ጊዜ ብንነጋገር መልካም ይሆናል ብዬ አስባለሁ። ነገር ግን በአጠቃላይ ከመጀመሪያው አንስቶ እስከ መጨረሻው ድረስ የፓርቲዎቹን ውህደት በተመለከተ የተለየ ሐሳብ ነው ያለኝ። ከመጀመሪያው አንስቶ የማላምንበት መሆኑን ለሥራ አስፈጻሚውም ሆነ ለሁሉም በሰፊው ገልጽ ነበር። የፓርቲዎቹ መዋሃድ ትክክል አይደለም፣ ትክክል ቢሆን እንኳ ጊዜው አይደለም ብዬ ስለማምን በዚሁ አቋሜ ራሴን አግልዬ ነው ያለሁት። ማሊፊ እንተው ከነኒ ጀደ ተኩፋ ኖቲ ሆገንቶን ኦሮሞ ሰብኒ ኦሮሞ ነው አማኔ አይሆንም ያልኩበት ምክንያት አንደኛ እኛ የኦሮሞ አመራር አባላት የኦሮሞ ሕዝብ አምኖን ያቀረበልን ትላልቅ ጥያቄዎች አሉ። እነዚህ ጥያቄዎችን እንመልስላችኋለን ብለን ቃል ገብተናል። ህዝባችን ይህን ጥያቄ ያቀረበልን የትናንቱን ኦህዴድ ስም ለውጠንለት ኦዴፓ ካልን በኋላ ነው። ስለዚህ ህዝቡ ጥያቄውን 1 2 3 ብሎ የሰጠው ለአገራዊ ፓርቲ ሳይሆን ለኦዴፓ ነው። ስለዚህ የህዝቡን ጥያቄ ሳንመልስ ይህን ማድረግ ትክክል አይደለም፣ እምነት ማጉደል ይሆናል። እናም ጥያቄዎቹን ቆጥሮ እንደሰጠን መመለስ አለብን የሚል እምነት አለኝ። እንለምፋ ፓርቲ ከነ ወልቲ በክሱን የሮሳ ሚቲ ባላባዬ ቀባ የሮች ፎምሳ ከሰጅራ። ሁለተኛ ይህን ፓርቲ ማዋሃድ ጊዜው አይደለም፣ ብዙ አደጋ አለው፣ በሽግግር ውስጥ ነው ያለነው። ይህ ጊዜ የውሰት ነው እንጂ የኛ አይደለም። በዚህ በውሰት እየመራን ባለንበት ጊዜ ውስጥ ደግሞ ከተለያየ ቦታ ብዙ ችግሮች እየገጠሙን ነው። በዚህ በሽግግር ጊዜ አዲስ ነገር ይዞ መውጣት ወይም የሙከራ ጊዜ የምናደርግበት አይደለም። አዲስ ነገር ይዘን የምንወጣበት ጊዜ ሳይሆን እነዚያ ችግሮች በተለይ ደግሞ እኛ በጣም ልናተኩርባቸው የሚገቡን ብለን እኔ ካነሳኋቸው ጉዳዮች ውስጥ አንደኛ አገሪቷ ሰላምና መረጋጋት የሌላት ስለሆነ አብዛኛውን ጊዜያችንን አገር ማረጋጋትና ሰላም ማውረድ ላይ መስራት አለብን የሚል ነው። ማክሮ ኢኮኖሚ ረትከሱ ማዩ ቃለ ኢንሲጅሬኛ ኡመተረክሱኩን ኢሰ ማኔጅ ጉዱ ደንደኡ ኑረጅራታ ለእለ ምጣኔ ሀብት በተለይ ህዝቡን እያስቸገረ የሚገኘው የኑሮ ውድነት ላይ ማተኮር አለብን። ሶስተኛ
ከፊታችን ያለው ምርጫ በሰላም እንዲጠናቀቅ ማድረግ የመንግስት ግዴታ ስለሆነ ሰላማዊ እንዲሆን ለማድረግ ከአሁኑ መስራት አለብን። ኖስ አከሰባከናቲስ አከፓርቲቲስ ሞአኔ አከባኑ ቦሮሞቱማ ተሁዳፍ አከደንዴኑ እኛም እንደ ህዝብ እንደ ፓርቲ ማሸነፈን እንድንወጣ ነገ መንግስት መሆን እንድንችል ምን ማድረግ አለብን የሚለውን ለመመለስ የተለያዩ ስልቶችን ቀይሰን መስራት አለብን። አሁን ስራችን መሆን ያለበት ይህ ነው። ከዚህ አልፈን ሌላ ነገር መስራት አደጋ ላይመጣብን ስለሚችል ይህ ጉዳይ ይደር ይቆይ የሚል ነው። እንከም ብራን ወንቲ ነጥን ቶለ ከሳቲ ወንቲ ሃራን ኩንገዲ ቀበተም ሌላው ያልተስማማሁበት ነገር ይህን አዲስ ነገር ዝም ብሎ አምጥቶ በችኮላ ማዋሃዱና የተከሄደበት መንገድ ደስ አላለኝም። ይህን ጉዳይ ሰው አስተውሎት በደንብ ተመካክሮ ገብቶት የተለያዩ ሐሳቦች ተንሸራሽረው በዚህ ጉዳይ ላይ ዕውቀት ያላቸው ሰዎች ተሳትፈውበት የህዝብ አመለካከት ተሰብስቦ ህዝቡ በሙሉ እምነት ተቀብሎት ስራ ላይ እንዲውል ማድረግ ሲቻል በፍጥነት አንዱን ነገር ሳይፈቱ መደራረቡ ትልቅ ጥርጣሬ ውስጥ አስገብቶኛል። ከጅምሩ ይህ ፕሮጀክት ለኔ ገብቶኝ አውቄ ተረድቼው አመኘበትና ተሳትፈበት ስላልሆነ ይህ ጉዳይ በአጠቃላይ እንኳን ለመላ ሀገሪቱ የኦሮሞም ህዝብ በአጽንኦት ሊረዳው የሚገባው ጉዳይ ነው። ፖለቲካ ከመጻፈውና ከመነገረው በላይ ከጀርባ ያለው ዓላማ ምንድነው የሚለውን በትክክል ማየትን ይጠይቃል። ይህ ፕሮጀክት ማን ተነሰሰው? ማን ተሳተፈበት? ለአጭር ጊዜ ለረጅም ጊዜ ምን ውጤት ያመጣል የሚለውን ቆም ብሎ በጥሞና ማየትና መወያየትን ይጠይቃል። ሰነቆፈቶንቴ እንከለሳሱ ፈፈማሊ ቀባ አንቂናማሊ ቀባ ያ ብቻ ሳይሆን የትናንት ሁኔታዎች ምን ችግር ነበረባቸው? ምን ጉድለት ነበረው? ይህ አዲሱ ደግሞ ያለፈውን እንዴት ያሻሽላል? ምን ጥቅም አለው? ምን ትርፍ ያስገኛል? ጉዳቱስ? ይህን ሁሉ በአንድነት ማጤን ያስፈልጋል። እነዚህን አያይዘን ስንገመግም እኔም በሙሉ ዕውቀት ተሳትፌበት አሳቤን አበርክቼ የኔ ነው ብዬ የኔ ነው ማለት ደግሞ የዚህን ህዝብ ጥቅም አስከብራለሁ አላስከብርም ለሚለው ጥያቄ ሙሉ እምነት ሳይኖረኝ ዝም ብዬ መቀበል ስለሚያስቸግረኝ በዚህ ልዩነት ነው ይህን ሐሳብ አልቀበልም ብዬ የወጣሁት። ለማፋ ኡመተከኛ ተሐደብኑ ኡመተከኛ ሐደገፈኑ ዋን ኡመንከኛ መርባነ ትንጃለኒ ኖጅነው ማምቡደ ጀነ ሁለተኛ ወደ ህዝባችን እንመለስ ህዝባችንን እናዳምጥ ተባብለናል። ካሁን ወዲያ ህዝባችን የማይፈልገውን አናደርግም ብለን እፊቱ ምለናል። ህዝቡም አመነን። አሁን ብድግ ብለን አዲስ ነገር ይዘን ስንመጣ ህዝቡ ሊያውቅ ይገባል። ምሁራን፣ የአገር ሽማግሌዎች፣ ህዝቡ ይህ ጉዳይ ያዋጣልን አያዋጣንም ብሎ መመርመር አለበት እንጂ የተወሰነን ሰዎች በመሰለን ልክ ሰፍተን ማልበሱ ትክክል አይደለም። እኔ ራሴ አልገባኝም። ስለዚህ ይህ ጉዳይ ይደር ይቆይ ብዬ በተናጠልም ለብቻዬ ለምኛለሁ። ከደገረ ኑፋቱሩ ድብኝ ጉን ኑም ይዳ ደዴ ተጋምኒን አንቀቡ አንገከነ ለምኛለሁ። ይጎዳል ብዬ ለምኛለሁ። ያለኝ ተሰሚነት እንብዛም ነው። ተሰሚነት ካጣሁ ውዬ አደርኩ። ተሰሚነትና ድርሻ ሳይኖርህ እንዲህ አይነቱ ውሳኔ ላይ መሳተፍ አስፈላጊም አይደለም። አላምንበትም። ስለዚህ ነው ልዩነቴን ይዤ የወጣሁት። ኦቦለማ እንግዲህ እንደሚያውቁት የኦሮሞ ዲሞክራሲያዊ ፓርቲ ኦዲፒ ፈርሷል። የርሶ የፖለቲካ ተሳትፎ እጣፈንታ ምን ይሆን? ከራገሩማ ኮ ቀበዴ አባከነ ከሰት ሃንጋ በሂና ጀደኒ ሙርቴሰኒት ከራገሩማ ኮ ደናን ፈልማ ተነቆፈቶንቴ ነሞኒ ቁቀመቀበን ፈልመን ባየቱ ጅራ ከዚህ ድርጅት ውጣልን ብለው እስካልወሰኑ ልዩነቴን ይዤ እሟገታለሁ። እኔ ብቻ ሳልሆን ቅራኔ ያላቸው የሚከራከሩ ብዙ አሉ። ከሆነልን እናስተካክላለን። ካልሆነ ከኦሮሞ ህዝብ ጋር ተመካክረን የሚበጀንን እናደርጋለን። በቀደም ከተደረገው ስብሰባ የቀረሁበትን ምክንያት ስለጠየቅሽኝ መመለስ ስላለብኝ ነው እንጂ ወደፊት በእያንዳንዱ ጉዳይ ህዝባችን ማወቅ ያለበትን ነገር መግለጽ ያለብኝ ስለሆነ ለእናንተ ሚዲያም ሆነ ለሌላው ሚዲያ በሰፊው ገልጻለሁ ብያስባለሁ። ለአሁኑ ይህንን ካልኩሽ በቂ ነው ብያስባለሁ። የኦሮሞ ዲሞክራሲያዊ ፓርቲ ምክትል ሊቀመንበር እንዲሁም የኢትዮጵያ መከላከያ ሚኒስትር
አቶ ለማ መገርሳ ስለሰጡኝ አስተያየት አመሰግናለሁ።